ارفع فودي كل فدوني اكم كم جرتو فيا كيسني انا جرا كنو وما انجرو والقلابي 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 والتسا السابع ما عندك تقيسة نورا فتاني جرتو مو هلو ما يبدلوا انجرتني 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 ترورورب الو ما جرتوا ام ولدتي سابا ما جرتوا ام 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 اكم ثاني جرتوا فياك يا سني دفاكا يبدل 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 نمنو نجرو سفو سفو من لو تنياچون دي نازركو ما سفو دا Hello, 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 hello. Harka fuude jirtu fayyaa keessaniif wanta xinnoo ishee dubbachuuf jedhetanii har'a baay'ee xinnoo ishee godhaa hin baay'isu xinnooma ishee dubbadha jedhetanii wanta obbo Jurnadiin maal dubbachuuf akkan barbaadee jiru dhugaa rabbii baay'ee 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 hin bare ani ofii kootiif isarraa baay'ee hin bare wanta baay'ee wanta wayyaanee oppiidiyoo wanti tigree nu gootu wanti. Tipeellee nu gootu baay'ee hin baradde isin baratanii hin beeku dhugaa rabbi baay'ee hin baradde baay'ee gatii kanaafi oromoon nama isaan gatu akka hin ganne namichi tokkuni waggaa shan guutuu bakkee kana keessa taa'ee jooree iddoo guddaa kan ga'u isarra ture amma ba'ee dubbatee jira gatii kanaafi akka gaariitti goonee qabu nurra jira nuuni isa maaliifi boriyyuu nuu ta'a. Isa yutuun ta'in har'a biyya Finfinnee irratti afaan qubee yuunivarsiitii keessa akka galullee akka gaarii kan godhee nu godhee isadha. Gatii kanaafi namichi kun wanta gaarii wanta guddaa Oromoodhaaf godheera. Gatii kanaaf nuuni darbannee gatuun nurra hin jiru akka gaariitti qabna jedheensi nitti himaa adaraa keessan hin gatina akka gaariitti godhaati qaba. Nama afaan Habashaatiin naasaa isa manaa godhaagaa. ጉዴ ተወደዳችሁ እንዴት ናችሁ ደህና ናችሁ መጣው ተመልሼ እንግዲህ ይሄ ግን በጣም ኦርጀንት ስለሆነም ሳይሆን ግን ለእኔ ኦርጀንት ሆኖ ነው የተገኘው ስለ አቶ ኑረጂን ይቅርታ ስሙን በትክክል መጥራት ስላልቻልኩ እና ስለ እሱ መናገር የፈለግኩት እውነት በጣም ብዙ ነገር የተማርኩት ከሱ እናንተም የተማራችሁም ይመስለኛል ከወያኔ ከኦፒዲዮ ከትግራይ ወይ የቲፒኤልኤፍ ወሌቨር ነፃ ውጭ የሚባሉ እነኚህ ደደቦች ብዙ ነገር ነው ከዙ የተማረው እኛ ራሳችን ውስጡን አወቅን ማለት ነው። ይሄ ሰውዬ ጥሩ ሚና ተጫውቷል፣ ጥሩ ነገር አድርጓል እና ጥሩ ቦታ ማስቀመጥ አለብን። ይሄ ሰውዬ ያ ብቻ ሳይሆን የተማረ ሰው ነው፣ ነገ እንፈልገዋለን አውጥተን ለጅብ መስጠት የለብንም። ያ ብቻ ሳይሆን ኤግዛምፕል መሆን አለበት። ሌሎቹ ወያኔዎች እንደዚህ ከመንግስት ጋር የሚሰሩ ወጥተው መጥተው ሳይፈሩ መናገር አለባቸው የሚል ነገር ነው። ለምን እኛ ይሄ ሰውዬ አምስት ዓመት ነው እንግዲህ የዛሬ አምስት ዓመት የት ነበርን? ይሄ ሰውዬ አሁን ከሀገር ቤት ሲወጣ በሊናው ህሊና ወቅሶ የሚደረገውን ነገር ስላወቀ ክፉ ስለሆነ ለህዝቡ በራሱ ፍቃድ ልጆቹን ሪስክ አድርጎ ሚስቱን ጥሎ ነው የወጣው ማለት ነው። ከዛሬ አምስት ዓመት ኢማጂን ስንት ነገር ማድረግ የሚችል ሰው ነው። ግን አይሆንም ብሎ ህሊና ወቅሶ ስለመጣ ይቅርታ ብሏል። ስለዚህ ይቅርታ እስካለ ድረስ ይቅርታውን መቀበል አለብን። ያ ብቻ ሳይሆን ብዙ ነገር ነው የተማርነው ከሱ ማለት ነው። እና ይሄ ሌላውም ሰው አሁን ነገ ትመጣ ያጠንጋራም እንኳን ነገ ተመልሶ ቢመጣ መቼም ሌት ሆኗል መጥቶ ቢመጣ ያለውን ነገር እሺ ብለን ለሌላው ሰው አገሩ በሰላም ሆኖ ህዝቡ እንዲለያይ መክፈት አለብን የሚል ነገር ነው ያለኝ። ሌላ ደግሞ ምለው የምፈልገው ሚሚ ሰባትን ታውቁታላችሁ? ሚሚ ሰባት ሲባት ነው ሲባት የት እንደምትሰራ እንደሆነ ታውቃላችሁ። ለቪኦኤ ትሰራ ነበረ። ቪኦኤ አፋን ኦሮሞ ቪኦኤ አፋን ኦሮሞ ቪኦኤ አማራ ኢንተርቪው ሲያደርጉት ነበረ ትላንትና። ይሄን ሰውዬ ማለት ነው። በጣም የሚገርም በቪኦኤ ኢንተርቪው ስታደርግ በጣም ብታሰድብ ነገር ናት። ለምን ስላችሁ ሪስፔክት እንኳን የሌላት ለሰውዬው ኢንተርቪው ስታደርግ ማለት ነው። ይሄ ሰውዬ እውቀት ያለው የተማረ ደህና ቦታ አገራችንን የሚያደርስ ሰው ነው።
እኛ ሽጉጥ ደቅነንበት ስለወጥቶ አይደለም፣ እሱ በራሱ ፍቃድ እየወጣ ነው። ያ ማለት ለሌላውም ሰው ኤግዛምፕል የሚሆን ሰው ነው ማለት ነው። ሚሚ ስባት ቪኦኤ ማለት ወያኔ ደጋፊ የሆነ ሬዲዮ ስቴሽን ነው። አስፈራኝ ነው። መቼም ከነካችሁ ይቅርታ እሺ። ለምን አሁን ትላንትና በአማርኛ አብዛኛችሁ እያዳመጣችሁ ነበር። ውሃ እንኳን የለም፣ ውሃ እንኳን አቅርቦ አይሰጡትም ለሰውየው። ምን አይነት ደደብ ስትሆኑ፣ አሰዳቢ ስትሆኑ ነው። ምን አንድ ዶላር ይበላችኋል? ሰውየው ስንት ሰዓት ሙሉ እንደ ጀነሰ ምንድን ነው ብንዬ እንደሆነ እንደ ወያኔ ጥያቄ ስትጠይቁት የነበረ እናንተ ራሳችሁ ከወያኔ በተለያችሁ በአማርኛ ስትጠይቅ የነበረችው አንቺ ራስሽ ከወያኔ አታልፊም። ደደብ የሆንሽ ሰውየውን አፉን ጎሮግሮ ድርቅ እስከሚል ድረስ ከምታዳርቂው ውሃ ሰጪውም። እሱ እኮ በራሱ ፍቃድ ነው እኮ የወጣው። አንቺ ብለሽ አይደለም፣ አንቺ ቆመሽ ስለ ጨውሽ አይደለም እንዴ? ምን ታሳድባላችሁ? ያ ብቻ አይደለም። አሁን ሳስበው አንቺ ራስሽ መኖ ዲፍረንት። አሁን ያ ትዝ ይለኛል ወያኔ ሲገባ አይ ዶንት ትረስት ደም ቱ አይ ዶንት ትረስት ቪኦኤ እና እናንተ የምትሰሩት ለወያኔ ነው። የኢትዮጵያ ሕዝብ ወይ ሰባ ኦሮሞ ይሄን ማወቅ አለባችሁ፣ ቪኦኤ ማን እንደሆነ። ሚሚ ስባት ዛሬ ስንት የኢትዮጵያን ሕዝብና የኦሮሞን ሕዝብ ያስጨፈጨፈችው እዛ አሜሪካ ቁጭ ብላ አፏን ስትከፍት የነበረ ጊዜ ነው። ስለዚህ አሁንም ቪኦኤ ማለት በኦሮምኛ እንኳን ቢሆን ዳስ ፋይን በት ኢዝ ኖት ሬሊ ፋይን፣ በአማርኛም ቢሆን ዳስ ፋይን ኢዝ ኖት ፋይን። ያንን ትልቅ ሰውዬ ይሄ የተከበረ ሰው ታጨማድዳላችሁ። ማነሽ አንቺ ጥያቄ? ሰውዬ እኮ ይቅርታ ብሏል፣ አንዴ ተናግሯል። ደግሞ የት ነበርሽ አምስት ዓመት ሙሉ? ይሄ ሰውዬ ለነገሩ አይዶን ብሌም ዩ ጠረጴዛና ስደት ሰውን እኩል ያደርጋል። ይሄ ለቪኦኤ ነው። እሺ ሰማችሁ? ጠረጴዛና ይኸው አግዳሚ ወንበር ማንኛው አስር ሰው ይዛል ወይ ሀያ ሰው ይዛል። ስለዚህ እና ስደት ሰውን እኩል ያደርጋል ማለቴ ነው። ይሄ ሰውዬ በራሱ ፍቃድ መጥቶ ነው ጥያቄያችሁን የመለሰላችሁ። ጥያቄውን እስከመለሰ ድረስ አትሊስት በስራ ሰዓት መጠየቅ ነበረብሽ። በቃ የሆነ ክሪሚናል ኤፒአይ የሆነ ነገር የወያኔ ልጅ ይመስል ሰውየው ታዳርቂዋለሽ። እና ይሄ ልላችሁ ነው። ብዙ ነገር ያንን እሱ የተናገረው መጽሐፉንም ያወጣል። አዳምጡ። ስለ ወያኔ ብዙ ብዙ ነገር ነው የተማርኩት ከሱ ማለት ነው። እና ብዙ ነገር ነው የሚማረው። እንግዲህ ይሄ ሰውዬ ብዙ ነገር ተናግሯል። መቀበል አለብን፣ መውሰድ አለብን። እና ሌላውን ደግሞ ኮሬጅ አድርገን በራሳችን መውሰድ እና መጽሐፍ ያወጣል ብሏል። መጽሐፉን በጉጉት እየጠበቅን ነው። እና ሰበ ኦሮሞ ሰበ ኬሰኒን ገቲና ቪኦኤ ሀቱዳ አፋን ኦሮሞትን እየወዱበተኒ ሀቶታ ኒ ራንፈቲና ኮምፓኒ ሰና ከን ሰበ ኬኛ አጄሳ ቱሬ ኒቲ ሚሚ ስባ ጀራምቱ ሱኒ አቺ ቴሴ ለበለባ ቱርቴ ከናንዱራ አመስ ኢሳኒስ ወንበዶታ እና ለጥሩ ነገር ይስሩ አይስሩ አላቅም። ግን እኔ ሳሁን ትላንትና በሁለቱም ነገር ያየሁት አም ሼም ኦፍ ዩ ቪኦኤ አም ሬሊ ሼም ኦፍ ዩ። ውሃ እንኳን የማትሰጡ ምን ያህል ብትከፍሉ ነው ለኢንተርቪው? መቼም ይሄ ነፃ ነው ያደረገላችሁ። ምን ያህል ብትከፍሉለት ነው? እና ይሄ ሰውዬ ባላችሁበት ቦታ አክብሮት ስጡ። እውነት እውነቴን ነው። ደግ ነገር ስለሰራ አይደለም፣ ክፉም ሰርቷል። ግን ይሄ ሰውዬ እኛ ስለተነሳን አንድ ሆነ አገራችንን ለልምላሜ ስለተነሳን አይደለም። እሱ ከጭንቅላቱ ተነስቶ ይሄ ክፉ ነው ይሄ መጥፎ ነው ያለበት ሰዓት ነው፣ አንድነት ሳይባል እኛ ገና። ስለዚህ ይሄ ሰውዬ ብዙ ችግር ነው ያለው፣ ስደት ላይ ነው ያለው። እኛ ህዝቦች ማለት ነው፣ ፖለቲከኞቹን ተው፣ እኛ ህዝቦች መሰብሰብ አለብን። እሺ ይሄን ልላችሁ ነው። እና አይዟችሁ፣ እግዚአብሔር ሀገራችንን ሰላም ታድርገው። ቢ ኬርፉል ኦፍ ቪኦኤ፣ እነኚህ ውሸታሞች ናቸው እና መጠንቀቅ አለባችሁ። አይ ጂጂኮ መጠንቀቅ አለባችሁ ልላችሁ ነው። አይ ኢንኮሬጅ ሌሎቹንም እንደዚህ የሚናገሩት ወታችሁ ስለ እሱ መናገር አም ኢንኮሬጅ ዩ። እሺ እንደ የተማረ ሰው ጥሩ ጭንቅላት ያለው ሰው እንፈልጋለን ማለት ነው ለህዝባችን። እግዚአብሔር ሀገራችንን ሰላም ታድርገን።
ሌሎቹ ትላንትና እንትን ልኳችሁልኛል። ሶሪ እንትን የተበላሽቶ ነው ያለው፣ በሁለት መስራት አልቻልኩም ዛሬ። ስለዚህ ኪፕ ጸልዩ። እግዚአብሔር ከእናንተ ጋር ይሁን። መልካም ዊኬንድ። ባይ። አይ ላቭ ዩ ኦል።